ሰላም ተመስገን ገልማ አባላለሁ ዛሬ ይዤላችሁ የቀረብኩት ግጥም አትለፈው የሚል ነው አትለፈው በፒያሳ በመርካቶ ቄራ ጎፋ ሳሪስ ላፍቶ በቀበና 4 ኪሎ ሽሮ ሜዳ 6 ኪሎ በአውቶቡስ ተራ 7ኛ በ22 መገናኛ በኢምፔሪያል አትላስ ቦሌ በጉለሌ በሸጎሌ በለገሃር መሽዋለኪያ በካሳንቺስ ቺቺኒያ በመንገድ ዳር ተኮርምቶ በያጥር ጥግ ተጠግቶ በየትቦ ስር ተኝቶ የልጅነት መልኩን አጥቶ ከሰውነት ተራ ወጥቶ ሲጣለለት ሲያገኝ በልቶ ሲያጣ ሲራብ አንገት ደፍቶ ሲያዝን ሲተክስ ተከፍቶ አይዞ የሚለው ከጎኑ አጥቶ በሰው መካከል ሰው ጠፍቶ በራብ አንጀቱ ተጣብቆ ደርቆ አልቆ ተሳቆ ሲያፈስ ያየው ካይኖቹም በአታሷሹኝ ሆዴ ባባ ትቼው ሄጄ ወዴት ልግባ በድልድይ ስር ጎጆ ሰርቶ በድንጋይ ካብ ውስጥ ተኝቶ ገላው ለብሶ ያንደሪቶ አቶ ፈርቶ ተከፍቶ ሲያፈስ ያየው ካይኖቹም በአታሷሹኝ ሆዴ ባባ ትቼው ሄጄ ወዴት ልግባ ካርቶን ፌስታን ማዳበሪያው ሲጋራ ቁርጫት ገረባው ሶፍታ ጥንቱ ላስቲክ ኬሻው ሳያግደኝ ዝንብ ቆሻሻው ሳልጠየፍ ሄጄ ባቅፈው እንዴት አድርጌ ልለየው የሰጠውት ንጹህ ፍቅር ውስጡ ገብቶ ብሎ ቅርቅር በእጁ ጨምቆ እያቀፈኝ አጥብቆ ይዞ መች ለቀቀኝ የውስጥ ፍለጋው ናፍቆቱ ለካስ የራበው ጥማቱ ፍቅር ነበረ በብርቱ ይሄው ዛሬ ነፍስ ዘርቷል የልብ አይኖቹም ተከፍቷል ነገን ሊኖር ተስፋ አግኝቷል አመሰግናለሁ።